ተናስተለን የተከበራችሁ ዕለታዊ ሬዲዮ አድማጮች ዕለቱን ዕለታዊ ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብተማስፋና ታሙር ገላና በቅድሚያ ማረሰ ዜና የኦሮሞ ተቃዋሚዎች መግለጫና አሜሪካ ኤምባሲ ምላሽ በነጀዋር ላይ አብን ከአውሮፓ ባለስልጣናት ጋር መወያየት ግብጽ በሐሳቢያ ዜጎቹ አለጥቀታ መሆኑና በሱዳን የተጋጋለው ተቃውሞና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። አብን ቀጣዩ ምርጫ የሚደረገው መሰረታዊ ለውጥ በሌለበት መሆኑን ለአውሮፓ ህብረት ጭምር መግለጹን ይፋ አደረገ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ዙሪያ ከአውሮፓ ህብረት ልኡካን ከተለያዩ ሀገራት ዲፕሎማቶች ጋር ውጤታማ ውይይት ማድረጉና ቀጣዩ ምርጫ የሚደረገው መሰረታዊ ለውጥ ባልተደረገበትና ህገ መንግስት ባልተሻሻለበት ሁኔታ መሆኑን መጥቀሱን ይፋ አደረገ። የአማራ ብሔራዊ ንቅናቄ ዛሬ ባወጣው መግለጫ በፊንላንድ የውጭ ጉዳይ ሚኒስቴር ፔካ ሃቪስቶ የተመራውና የአውሮፓ ህብረት አምባሳደር በኢትዮጵያ አምባሳደር ጆሃን ብሩክስታም የተካ ተቱበት ሉክ ቡድን ጋር በወቅታዊ ሀገራዊ ጉዳዮች ላይ በአዲስ አበባ ሃያት ሪጀንሲ ሆቴል ውይይት ማድረጉን ይፋ አድርጓል። በተነግ ላይ በተወሰደው የህግ ማስከበር ምርጫና ተያይ ሰባይ ጉዳዮች ዙሪያ በወልቃይትና በራያ ጉዳይ እንዲሁም በቀጣዩ ሀገራዊ ምርጫ ዙሪያ በተደረገው በዚህ ውይይት ላይ የአብን ሊቀመንበር አቶ በለጠ ሞላ የአብን አቋምና የአማራን ህዝብ ፍላጎት ለሉክ ቡድን ማብራራታቸውን ፓርቲው ጠቅሷል። በተመሳሳይ በእንግሊዝ በተዘጋጀውና የአውሮፓ ህብረት ተወካይ የእንግሊዝ የአሜሪካ የካናዳ የአውስትራሊያ የጃፓን የስዊድን የቤልጅየም የስዊዘርላንድና ሌሎች ሀገራት አምባሳደሮችና ዲፕሎማቶች በተገኙበት አብን ተጋብዘው ውጤታማ ውይይት ማድረጉን የተከሰ ሲሆን ውይይቱ በዋናነት ቀጣዩ ሀገራዊ ምርጫ ተአማኒ ነጻና ፍትሃዊ እንዲሆን መሟላት ስላለባቸው ቀዳሚ ሁኔታዎች፣ ምርጫ ቦርድ ነጻና ገለልተኛ ምርጫ ለማድረግ ስላለው አጠቃላይ ተቋማዊና አቅምና ዝግጁነት፣ ስለ ምርጫ ሰሌዳው የምርጫ ወቅት ጸጥታና ደህንነት እንዲሁም ስለ ዓለም አቀፉ ማህበረሰብ ተጠባባቂ ሚና ምንነት ላይ ያተኮረ ውይይት እንደነበርና በዚህ ጉዳይ ማብራሪያ መስጠቱን አመልክቷል። የአብን ሊቀመንበር በለጠ ሞላ ቀጣዩ ሀገራዊ ምርጫ የሚካሄድ በሀገራችን ውስጥ ይህ ነው የሚባል መሰረታዊ ለውጥ በሌለበትና መሰረታዊ የትርክትና የፖለቲካ ክለሳዎች ብሎም የህገ መንግስት ማሻሻያና የተቋማት ሪፎርም ባልተደረገበት ሁኔታ መሆኑን ጠቁሞ በርካታ ቀጠናዎች ከደህንነት ስጋት ነጻ ባልሆኑበት ብሎም የአማራ ህዝብ በተለያዩ ቦታዎች እየተገደለና ከቤት ንብረቱ ተፈናቅሎ ለችግር ተጋልጦ በሚገኝበት ሁኔታ እንደሆነ ማስረዳቱን ፓርቲው አመልክቷል። ለሀገሪቱ ሰላምና መረጋጋት አብን እያበረከተ ያለው አስተዋጽኦና በምርጫው አሸናፊ ሆኖ በመውጣት የህዝባችንን መሰረታዊ እኩልነትና ፍትህ ጥያቄዎች ለማስመለስና ሁሉን አሸናፊ የሚያደርግ ስርዓት ለመዘርጋት እያከናወናቸው ያሉ ተግባሮችንም በውይይቱ ላይ ማብራራቱ ተጠቁሟል። ይህ ዕለታዊ ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ መንግስት ለተከፈቱበት የተለያዩ አሉታዊ የፕሮፓጋንዳ ዘመቻዎች ግብረ መልሶችን የሚሰጥና የምዕራባውያን ሸሪኮቹንም አመለካከትን የሚያጸናለትም የቅስቀሳ ኩባንያ ቀጠረም። እርምጃው ቢዘገይም ወሳኝነት አለው ተባለም። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን አፍራሽ የፕሮፓጋንዳ ዘመቻዎችን ይመክትለት ዘንድም ዋሽንግተን ዲሲ የሚገኝ ቬናብልስ ከተባለም የጥብቅና ድርጅት ጋር ካለፈው የካቲት ወይም ፌብሩዋሪ 1 2021 አውሮፓ ቁጥጥር ጀምሮ በአሜሪካ መናገሻ ከተማ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አማካኝነት መፈራረሙ ተገልጿል። እንደ ፎሪያን ሎቢ ድህረ ገጽ ዘገባም በአገር ውስጥም ከዲጂታል ወያኔዎች ጋር በውጭው ዓለም በአባይ ጉዳይ ከግብጽ ጋር በርካታ የፕሮፓጋንዳ ዘመቻዎች እየተካሄዱበት የሚገኘው የጠቅላይ ሚኒስትር አብይ አህመድ አስተዳደር ዋሽንግተን ዲሲ በሚገኘው ቬናብልስ የተሰኘው ድርጅት አማካኝነት ለቀጣዩ 3 ወራትም በወር 35,000 የአሜሪካን ዶላር በመክፈል የጸረ ፕሮፓጋንዳ ዘመቻ ያደርጋል። የፕሬዝዳንት ጆ ባይደን አስተዳደርን የህዝብ እንደራሴዎችና የፌዴራል መንግስት ሹማምንቶችን ያነቃቃል። በኢትዮጵያ ጉዳይም የመንግስትን አቋም ያንጸባርቅለታል ተብሎ ይጠበቃል። ይህንን ኃላፊነትን ለመወጣት በዋሽንግተን ዲሲ የፍትህ ቢሮ የተመዘገቡት ጠበቃ ቶማስ ኩዊን እና የፖሊሲው አማካሪ ሎረን ኦሃዮ ኃላፊነት የተሰጣቸው ሲሆን እነዚህ ባለሙያዎችም ለኳታር መንግስት ተመሳሳይ ሙያዊ ስራ እንደሚሰሩ ታውቋል። የኢትዮጵያ መንግስት ባለፈው ሰኔ ወር ቶማስ ኤንድ ትሮምበርግ ከተባለ ድርጅት ጋር በ130,000 የአሜሪካን ዶላር ተዋውሎም ድርጅቱ ቁም ነገር ያለው የጥብቅና ወይም የሎቢስት ስራ ሳይሰራም ከሶስት ወራት በኋላ ውሉ መቋረጡም ታውቋል። የኢትዮጵያ ኤምባሲም ሆነም ቬናብልስ የጥብቅና አገልግሎት በጉዳዩ ዙሪያም የሰጡት አስተያየትም የለም። ይሁን እንጂ ከቀድሞው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የግል ወዳጅነት የነበራቸው የግብፁ ፕሬዚዳንት አልሲሲም የቀድሞው የካሊፎርኒያ ግዛት የህዝብ
እንደራሴው ኤድ ሮይስ የተካተቱበትም ሎቢስቶችን በመቅጠር የባይደን አስተዳደርና የህዝብ እንደራሴዎችን ለማማለል ሲንቀሳቀሱ እንደነበረ ቀደም ሲል መዘገባችን አይዘነጋም። የኢትዮጵያ መንግስት ዋሽንግተን ዲሲ ላይ ሎቢስት መቅጠሩን በተመለከተም አንድ የውጭ ጉዳይ ሚኒስትር ቀርቤታ ያላቸው የህብር ራዲዮ ምንጭም ውሳኔው ቢዘገይም በጣም ወሳኝና መሆን ያለበት እርምጃ ነው። አውሮፓ ውስጥ ተመሳሳይ የሎቢስት ስራም ባይሰራም ዲፕሎማቶችና ኮንስላዎች የበኩላቸውን አገልግሎት መስጠት አለባቸው ሲሉ ውሳኔውን በበጎ አመለካከትም ተመልክተውታል። ኦፌኮ በረሃብ አድማ ላይ ያሉ በህይወታቸው ላይ አደጋ ከደረሰ መንግስት ኃላፊነቱን ይወስዳል ሲል አስጠነቀቀ መግለጫ አውጥቷል። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የነጃዋር መሐመድን የረሃብ አድማ አስመልክቶ ባወጣው መግለጫ በአድማው የተሳተፉ መታመም ጀምረዋል፣ ህይወታቸው አስጊ ደረጃ ላይ ይገኛል፣ ለሚጠፋው የዜጎችና የአባሎቻችን ህይወት መንግስት ኃላፊነቱን ይወስዳል ሲል ዛሬ ባወጣው መግለጫ ገለጸ። ኦፌኮ ዛሬ ባወጣው በዚሁ መግለጫ በረሃብ አድማ ላይ የሚገኙ አባሎቻችን በአሁን ጊዜ የረሃብ አድማውን ከረሃብ አድማ በላይ አልፎ የመታመም ደረጃ ላይ ያደረሳቸውና ህይወታቸውም አስጊ ሁኔታ ላይ እንድትወድቅ ስላደረገ መንግስት አስቸኳይ ህይወት ማዳን ስራ ሰርቶ ግዴታውን እንዲወጣ በክረን ጠይቃለን ያለ ሲሆን እነዚህ ወገኖቻችን ተገቢ የህክምና እርዳታ ካላገኙ ህይወታቸው አደጋ ላይ የሚወድቅ ከሆነ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት በህግም ሆነ በታሪክ ተጠያቂ ነው ብለዋል። የፌዴሪ መንግስት በፈጠራ ክስ ያሰራቸውን አባሎቻችንና ወገኖቻችንን ያለምንም ቅድመ ሁኔታ እንዲፈታ ጥብቀን ጠይቃለን ያለው ፎቄው መላው ኢትዮጵያ ህዝቦች በተለይም የኦሮሞ ህዝብ፣ መላው የዓለም ህብረተሰብ በሀገራችን ህዝቦች ላይ ያንጃበበ ያለው እልቂት እንዲወገድ በተለያዩ ስልቶች በኢፌዴሪ መንግስት ላይ አስፈላጊውን ጫና እንዲያደርጉ ሲል ጥሪ አቅርበዋል። መንግስት እየወሰደ ያለው የኃይል እርምጃዎችን እንዲያስቆሙ እየጠየቅን ፓርቲያችን ከሚያካሂደው የመብትና የነጻነት ማስከበር ትግል ጎን እንድትቆሙና እንድትደግፉን የከበረ ጥሪያችን እናቀርባለን ሲል ገልጿል። ይህ በእንዲህ እንዳለ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በበኩሉ ዛሬ ባወጣው መግለጫ በሰላማዊ መንገድ ተቃውሞ የሚያደርጉ ዜጎችን የታጠቁ የመንግስት ኃይሎች የሚፈጽሙት ድብደባና ግድያ እናወግዛለን ብለዋል። ኦነግ በዚሁ መግለጫው እንደጠቀሰው በኦሮሚያ የኦሮሚያ ዜጎች በሰላማዊ መንገድ የተቃውሞ ሰልፍ እያደረጉ ያሉትን የመንግስት የታጠቁ ኃይሎች በመሳሪያ አፈሙዝ እንዲታገዱ እያደረጉ ነው። ከየካቲት 5/2021 ጀምሮ የኦሮሚያ ዜጎች የኦሮሚያ ሽግግር መንግስት ምስረታ በመደገፍ የኦሮሞ የፖለቲካ እስረኞች ጥያቄ እንዲመለስና በዜጎች ላይ እየደረሰ ያለውን ግድያና እስራት እንዲቆም ሰላማዊና ዴሞክራሲያዊ መብት እንዲከበር በመላው ኦሮሚያ ሰልፍ በማድረግ ላይ ይገኛሉ ያለው ኦነግ እየተካሄደ ባለው ሰልፍም የኦሮሞ ወጣቶች ያለምንም ትንኮሳ ሰላማዊ በሆነ መንገድ እያካሄዱ ቢገኙም ፖሊስ ባደረገው ትንኮሳ አቶ ዲቃ ዳባሶ የካቲት 8/2021 በነገሌ ቦረና ያቤሎ በመንግስት ታጣቂዎች ተገለዋል። የካቲት 10/2011 በድሬዳዋ 3 ወጣቶች በመንግስት ታጣቂዎች ክፉኛ ቆስለዋል ያለ ሲሆን አቶ ጋዳ ጋብሳ የኦነግ መኮንን ሆነው በመንግስት የታጠቁ ኃይሎች በፊንፊኔ የምርጫ ቅስቀሳ ሂደት ላይ ከስልጠና ሲመለሱ ተይዘው ታስረዋል ሲል ጠቅሷል። ኦነግ የተለያዩ አባሎቹና አመራሮቹ በተለያዩ እስር ቤቶች ይፋ በወጡና በድብቅ እስር ቤቶች መታሰራቸውን በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ በነገ ዕለት እነ ጀዋር መሐመድ እንዲፈቱ የሚጠይቅ ሰልፍ በመላ ኦሮሚያ የተጠራ ሲሆን ገዢው የኦሮሞ ብልጽግና ፓርቲ በበኩሉ የጽዳት ዘመቻ አካሄዳለሁ እያለ ውስጥ ውስጡን ጥሪ እንደሚያደርግ ያገኘ ነው መረጃ ይገልጻል። እነ ጀዋር መሐመድ የረሃብ አድማውን ጀምረዋል ከተባለ ዛሬ 16ኛ ቀን ሆኖታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ መንግስት የውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን በኢትዮጵያ ወቅታዊ ጉዳይ ዙሪያ ከተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬሽ ጋር ውይይት አደረጉም። ጠቅላይ ሚኒስትር አብይ አህመድ የትግራይ ቀውስ ይዞት በመጣው ትኩሳትም እየተጋፈጡት ይገኛሉ ተባለ። የህንዱ የዜና አገልግሎት ኤዥያ ኒውስ ኢንተርናሽናል ANI እንደዘገበው የአሜሪካ ሴክሬታሪ ኦፍ ስቴት ወይም የውጭ ጉዳይ ሚኒስትር አንቶኒ ከተባበሩት መንግስታት ዋና ጸሐፊው ጉተሬሽ ጋር በትላንትናው ዕለትም በተለያዩ ዓለም አቀፍ ወቅታዊ ጉዳዮች ዙሪያ ውይይት ያደረጉ ሲሆን የኮሮና ወረርሽኝ፣ በሶሪያ የእርስ በርስ ጦርነትና በትግራይ ክልል የተካሄደው ግጭቶች ተጠቃሾች ሲሆኑ የውጭ ጉዳይ ሚኒስትሩ አንቶኒ አገራቸው አሜሪካ ከተባበሩት መንግስታት ጋር በመሆን በትግራይ ክልል የተፈጠረውን ቀውስን ለመቀልበስ በጋራ እንደሚሰሩ ሁለቱም ባለስልጣናቶች ከስምምነት ላይ ደርሰዋል ሲል ዘገባው ይገልጻል። የዛሬ 100 ቀናት በፊት በህወሓትም ተንኳሽነት በኢትዮጵያ መከላከያ ሰራዊት ላይ የተካሄደውን ጭፍጨፋና ዝርፊያን ተከትሎ በትግራይ ክልል ውስጥ የተካሄደው የህግ የበላይነትን የማስከበር ዘመቻም ከ60,000 በላይ ዜጎች ወደ ሱዳን የተሰደዱበት ሲሆን ከ200,000 በላይ በአገር ውስጥ መፈናቀላቸውና ብዛት ያላቸው ወገኖችን መሞታቸው ዓለም አቀፍ መገናኛ ብዙሃናት መዘገባቸው ይታወሳል። ኦክሴ የተባለው ድህረ ገጽ ይህንኑ ቀውስን በተመለከተም ጠቅላይ ሚኒስትር አብይ አህመድ በቅርቡ ለዓለም አቀፉ ማህበረሰብ በጻፉት ተኮር ጽሑፋቸው የህወሓት መወገድ በዓለም አቀፉ ማህበረሰብ ዘንድ ምቹ ያልሆነ ነገር መፍጠሩን፣ የእርዳታ ስርጭቱን እንከን እንደገጠመው፣ የትግራይ ብሔርን ኢላማ ያደረጉ ስጋቶች መኖራቸውን አልደብቅም፣ በትግራይ እና በተቀረው
ጨምረው የኢትዮጵያ አካባቢ ያለውንም ችግር መቅረፍም ዋነኛ አጀንዳ ነው ማለታቸውን ያወሳው ይኸው ዘገባ በብዙ ነገሮች በተከፋፈለችው ኢትዮጵያ ውስጥ ከትግራይ ግጭትም ባላገገመችው አገር ውስጥም ይካሄዳል በሚባለው የአገር አቀፍ ምርጫ ላይ የኖቤል ተሸላሚው አብይ አህመድም ይፈተኑበታልም ብሏል። የእነስክንድር ጠበቆች የሰበር ሰሚ ችሎትን ውሳኔ በመቃወም ፍርድ ቤት አንቀርብማሉ። የባልደራስ ሁነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋን ጨምሮ የታሰሩ አመራሮች ዛሬ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንዳይቀርቡ ተደርጎ ምስክሮቼ በግልጽ ችሎት አይታዩብኝ ከመጋረጃ ጀርባ ይመስክሩልኝ ካለው አቃቢ ህግ ጋር ሰበር ሰሚ ችሎት ሳይገኙ ክርክሩ በጽሁፍ ይቀርቡ ሲሉ ችሎቱ ያሳለፈውን ውሳኔ አንቀበልም የከሆነ ፍርድ ቤት አንቀርብም ሲሉ ውሳኔያቸውን ይፋ አድርገዋል። ዛሬ ካቲት 5 2013 የጠቅላይ ፍርድ ቤት የአገሪቱ የመጨረሻ ውሳኔ የሚሰጥበት ሰበር ሰሚ ችሎት ቀጠሮ የነበረው ተከሳሾቹ ሳይቀርቡ ከፍተኛው ፍርድ ቤትና የራሱ ጠቅላይ ፍርድ ቤት የአቃቢ ህግ ምስክሮች በግልጽ ችሎት ይቀርቡ የሚለውን ጥያቄ አልተቀበልነውም ብለው የሰጡትን ውሳኔ ላይ ራሱን የሰበር ሰሚ ችሎት ውሳኔ ለመስጠት የነበረ ቢሆንም ውሳኔውን አስቀድሞ በደብዳቤ ያገደው ሰበር ሰሚ ችሎት ክርክሩ በደብዳቤ እንዲሆን ወስኗል። ጠበቆች ተከሳሾች ባልተገኙበትና የህግ ተኮር ግልጽ ያደረሽ ውስጥ ክርክር በማይካሄድበት ችሎት በደብዳቤ ለማመላለስ መቅረባችን ተገቢ አይደለም ሲሉ ማብራሪያ የሰጡ ሲሆን ዳኞች በማይቀርቡበት ችሎት በጽህፈት ቤት ለደብዳቤ መልስ ለመስጠት አንገኝም በማለት ውሳኔያቸውን ይፋ አድርገዋል። ችሎቱ ለፊታችን ሰኞ የካቲት 8 2013 ዓ.ም የደብዳቤ መልስ ለመስማት ተለዋጭ ቀጠሮ ሰጥቷል። እስክንድር ነጋ ላይ አቃቢ ህግ አለኝ የሚለውን ማስረጃ አቅርቦ ሳያስመሰክር ከ8 ወራት በላይ በቀጠሮ የተጉላሉ ሲሆን እስሩ የተደረገው የፖለቲካ እምነታችንን መሰረት በማድረግ በመሆኑ አላግባብ በግልጽ ችሎት ምስክሮች ቀርበው እንዲመሰክሩና ቶሎ ውሳኔ እንዲሰጠን ለምርጫ ቀርበን ህዝብ እንዲፈርደን የታሰርነው ምርጫ ውስጥ እንዳንሳተፍ ነው በሚል እስክንድርን ጨምሮ ተቃውሟቸውን ለፍርድ ቤት ማሰማታቸው ይታወሳል። ባልደራስ ለእውነተኛ ዲሞክራሲ የምርጫውን ጉዳይ በአስቸኳይ ለማየት ጠቅላይ ፍርድ ቤቱ አቋቁም ያለው የሚላቸውን ችሎቶች መሰረት በማድረግ የእስክንድር ጉዳይ በምርጫ ችሎት እንዲታይ በደብዳቤ ለጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዕዛ አሸናፊ ጥያቄ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ የህዳሴው ግድብን የሁለተኛ ዙር የውሃ ሙሌትን ለማከናወን የመወጠኗ ውሳኔ ያሰጋት ግብጽ በእንዝላል አርሶ አደሮቿ ላይ እርምጃ መውሰድ መጀመሯ ተሰማ። አልሞኒተር የተሰኘው ጋዜጣም እንደዘገበው ኢትዮጵያ በመጪው ሐምሌ ወር በህዳሴው ግድብ ለሁለተኛ ዙር የውሃ ሙሌት እንደምታደርግ መወሰኗ ያሰጋው የግብጽ መንግስት የውሃ ብክነትን የሚፈጽሙ የአገሪቱ አርሶ አደሮች መቀጣት እንዲጀመር ካለፈው ጥር ወይም ጃንዋሪ 28 2021 ኤሮፓ አቆጣጠር ጀምሮ የአገሪቱ የውሃና የመስኖ ሚኒስትር መሐመድ አብድል አታይ ትዕዛዝ ማስተላለፋቸውን ተከትሎ መመሪያው ተግባራዊ ያላደረጉ ዘመናዊ የመስኖ እርሻንም የማይከተሉ ግብጻውያን አርሶ አደሮችም በገንዘብ መቅጣትና ገንዘብ መሰብሰብ ተጀምሯል ብሏል። የኢትዮጵያ ውሳኔ ያሰጋቸው የግብጹ የውሃና መስኖ ሚኒስትር በየዓመቱ ጎርፍ ወይም አባይ ይዞት ከሚመጣው ውሃ ላይ ብቻ ከመንጠላጠል ወደ ዘመናዊ የመስኖ እርሻ ልማትም እንዲያዘነብሉ አሳስበዋል ያለው ዘገባው ግብጻውያኖችም አፈርን እንዴትም ማርጠብ እንደሚችሉ፣ ወጪያቸውን እንዴትም እንደሚቆጥቡ፣ ትርፋማነታቸውንም እንዴት እንደሚያጨምሩ፣ ኃይልና ውሃንም እንዴትም እንደሚቆጥቡ፣ መንግስትም ይረዳቸዋልም ተብሏል። የአባይን ውሃ ለዘመናትም ያለ ተደራዳሪነት ስጠጣ የቆየችው ግብጽ እድሜ ጠገብ የሆነ ወደ 7000 ኪሎ ሜትር የሚጠጋ የመስኖ ካናሎቿን ለመጠገን ወደ 1.14 ቢሊዮን የአሜሪካን ዶላር ወጪ በማድረግ ይህም የእድሳት እንቅስቃሴው እስከ መጪው 2022 ኤሮፓ አቆጣጠር ይጠናቀቃልም ተብሏል። ግብጻውያን አርሶ አደሮች ከአባይ በሚያገኙት ውሃም በአግባቡ ባለመጠቀማቸው በአመት 30 ቢሊዮን ኪዩቢክ ሜትር ውሃም የሚባክን ሲሆን የውሃ እጥረት ገዝፎ እንደሚመጣም ግብጽም የዘመናዊ መስኖን ከመጠቀም ውጪ ሌላ አማራጭ የላትም ሲል ይኸው አልሞኒተር ጋዜጣም አክሎ ዘግቧል። በከፍተኛ ምዝበራ ስሙ የሚነሳው ንግድ ባንክ እድገቴ በመቀነሱ በሚል የኮንዶሚኒየም ወለድን ጨመረ። በከፍተኛ ደረጃ የህዝብ ሀብትን አላግባብ ያበድራል፣ በገዢዎች የሚመደቡ ኃላፊዎች ለራሳቸውና ለሚፈልጓቸው ጥቅም ማስከበር ያድርገውታል እየተባለ ተደጋግሞ ስሙ የሚነሳው ንግድ ባንክ በኮንዶሚኒየም ቤቶች ወለድ ላይ ጭማሪ ማካሄዱን ይፋ አድርጓል። ባንኩ ጭማሪውን ለማድረግ የተገደድኩት ባለፉት 5 ዓመታት የባንኩ እድገት በአማካይ 26 በመቶ በመሆኑ ሂደቱ እየቀነሰ በመምጣቱ ነው ሲል ፕሬዚዳንቱ አቶ አቤሳኖ ዛሬ ለመገናኛ ብዙሃን ይፋ አድርገዋል። ባንኩ ለኮንዶሚኒየም ያበደራቸውን የኮርፖሬት ቦንድ የብድር ወለድ 8 በመቶ የነበረውን 9 በመቶ ማድረሱን የጠቀሰ ሲሆን ለቤቶች ልማት በ9.5 በመቶ የብድር ወለድ ይሰጥ የነበረውን በማስተ
በማስተዋወስ ባሁን ወቅት 10.5 በመቶ የአንድ በመቶ የወለድ ጭማሪ አድርጓል። ለውጭ ምንዛሪ አገልግሎትም በ90 ቀናት ወይም በአንድ ፔሪድ የነበረው 5.5 በመቶ የነበረው ወለድ ወደ 9.5 በመቶ ከፍ ማለቱን ጠቅሶ ለማዳበሪያ ለኤሌክትሪክ ኃይል ለመድኃኒት አቅርቦት ለስኳርና ለዘይት የሚያስፈልጉ የውጭ ምንዛሪዎች በ4.5 በመቶ ዝቅ ተደርጓል ብሏል። የተደረጉት የምንዛሪ አገልግሎት ዋጋ ማሻሻያዎች ከዚህ ወር ጀምሮ ተግባራዊ ይሆናሉ ሲል ንግድ ባንክ አስታውቋል። ንግድ ባንክ በዋናነት የጨመረው ወለድ በኮንዶሚኒየም ቤቶች ብድር ላይ ሲሆን ይህም በህብረተሰቡ ላይ ከፍተኛ ጫና እንደሚያደርስ ከወዲሁ አስተያየት መቅረብ ጀምሯል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በተበላሸ ብድር ስም የስርዓቱ ሰዎችና ኩባንያዎች የዘረፉትን ንግድ ባንክ እና ልማት ባንክ ብድር መንግስት ተሸክሞ ባንኩ የተሻለ ሁኔታ ላይ ይገኛል ሲሉ ለፓርላማ ከዚህ ቀደም ተናግረው የነበረ ቢሆንም በዋት ኢህአዲግ ዘመን የነበረው ተረኝነት የባንኩን አመራር ተቆጣጥሮ መዝረፍም በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በሚመሩት የኦሮሞ ዴሞክራቲክ ፓርቲ ኦዴፓ ብልጽግና መቀጠሉ የተገለጸ ሲሆን በአዋሽ ባንክና ኦሮሚያ ባንክ የነበሩ የተለያዩ የስራ ኃላፊዎችን ሳይቀር ወደ ተፎካካሪ ወደ ነበረው የኢትዮጵያ ንግድ ባንክ አምጥተው መሾማቸውን ጭምር ተደጋግሞ መጠቀሱ ይታወሳል። ህወሓት ኢህአዲግ የራሱን ሰዎች ለመጥቀም ከንግድ ባንክና ልማት ባንክ በኢንቨስትመንት ስም የህወሓት ኩባንያዎች ኤፈርትን ጨምሮ ግለሰቦች ጭምር በከፍተኛ ደረጃ ብድር ወስደው የተበላሸ ብድር እየተባለ ሳይመለስ መቅረቱ ተደጋግሞ መዘገቡ ይታወሳል። የሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጎረቤት ሱዳን ውስጥ ህዝባዊ አመጻው ቀጥሏል። በርካታ ግዛቶች ውስጥ ያስቸኳይ ጊዜ አዋጅ ታወጀ። የቀድሞ ፕሬዝዳንት የአልበሽር ደጋፊዎችም እየታደኑና እየታሰሩ ይገኛሉ ተባለ። በሱዳን ውስጥ ከቅርብ ጊዜያት ወዲህም የተከሰተው የኑሮ ውድነትን ተከትሎ የህዝባዊ አመጻ ያስነሳው ቁጣም በሰባት የሱዳን ግዛቶች ውስጥም ከትላንት ጀምሮ የአስቸኳይ ጊዜ አዋጅ ታውጇል። በደቡብ፣ በሰሜን፣ በምዕራብና በምስራቅ ዳርፉር ግዛቶችን ጨምሮ በሰሜን ኮርዶፋን ግዛትና በሲናር የሱዳን ግዛቶች ውስጥ የአስቸኳይ ጊዜ አዋጅ የተጣለ ሲሆን ምንም እንኳን የአገሪቱ የአገር ውስጥ ሚኒስትር ሁኔታውን ወደ ቀድሞ ቦታው ተመልሷል ቢሉም በበርካታ ግዛቶች ውስጥ ተቃዋሚዎችም ሱቆችን ሲዘርፉ፣ የመንግስትን ህንፃዎችን ሲያቃጥሉ፣ የራዲዮና የቴሌቪዥን ጣቢያዎችንም እንደዚሁ ሲዘርፉና ሲያቃጥሉም የተስተዋለ መሆኑን ዘገባዎች እየገለጹ ይገኛሉ። የአመፃው ቀስቃሾች ማን እንደሆኑ በውል ባይገለጽም የረሃብተኞች አብዮት ወይም ሪቮሉሽነሪ ኦፍ ዘ ሃንግሪ የተባለ ቡድን ቅስቀሳውን ከጀርባ እየዘወረው መሆኑም ተጠርጥሯል። የቀድሞ የሱዳኑ ፕሬዚዳንት ኦማር አልበሽር ደጋፊዎች በዚህ አመፃ ውስጥም እጃቸው እንዳለም ሚድል ኢስት ሞኒተር የዘገበ ሲሆን ከዳቦ ከነዳጅና በመሳሰሉት መሰረታዊ ቁሶች ላይ የተጨመረው ዋጋም ያስቆጣቸው እነዚያ የአልበሽር ደጋፊዎች በበርካታ ከተሞች ውስጥም ዝርፊያ እና ህንፃዎችን ማቃጠላቸውም ተስተውሏል። ለሱዳን መንግስትም ታላቅ ጫና እየፈጠሩ ነው የተባለ ሲሆን ከዚህ ጋርም በተያያዘም አዲሱ የሱዳን መንግስት በህግ ያገደው የፕሬዚዳንት አልበሽር መንግስት ፓርቲ የነበረው የሱዳን ብሔራዊ ኮንግረስ ፓርቲን ምክትል ፕሬዚዳንት የነበሩትን ሐሲቦ መሐመድን ጨምሮ በርካታ ባለስልጣናቶችን ማሰሩን ይፋ አድርጓል። በኦሮሚያና በቤንሻንጉል የዘር ጭፍጨፋ ያካሄደው ኦነግ ሸኔ አባላትና የጉሙዝ ታጣቂዎች በሰላም እጃቸውን ሰጥተዋል ተባለ። ሸኔዎች በሰላም ወደ ህዝቡ ተቀላቅለዋል፣ ሌሎቹም ይቀላቀላሉ ተብሏል። በኦሮሚያና በቤንሻንጉል በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ማጥፋት ወንጀል በተቀነባበረ ሁኔታ ሲፈጽሙ የነበሩት የኦሮሞ ብልጽግናና የቤንሻንጉል ብልጽግና ፓርቲዎች ከጀርባ የሚደግፏቸው ታጣቂዎች የሆኑት የኦነግ ሸኔና የቤንሻንጉል ታጣቂዎች መሆናቸው ተደጋግሞ የተገለጸ ሲሆን ከነዚህ ታጣቂዎች ጋር ተሰልፈው የነበሩ ታጣቂዎች በሰላማዊ መንገድ እጃቸውን ሰጥተው ወደ ህብረተሰቡ እንዲቀላቀሉ መወሰኑን ዛሬ በየበኩላቸው በሰጡት መግለጫ ይፋ አድርገዋል። በኦሮሚያ የጉጂ ዞን በመተከል ህግና ስርዓት እንዲያስከብር ስልጣን የተሰጠው የመከላከያ ኮማንድ ፖስት በየበኩላቸው በሰጡት መግለጫ በሰላም ለመኖር ፈቃደኛ ናቸው ያሏቸውን ከ500 በላይ የሚሆኑ የኦነግ ሸኔ ታጣቂዎችና የቤንሻንጉል ታጣቂዎች ወደ ሰላማዊ ህይወት እንደሚመለሱ ይፋ አድርገዋል። የኦነግ ሸኔ ቡድን አባላት የነበሩና የሰላም አማራጭ የተቀበሉ 466 ግለሰቦች ስልጠና በመውሰድ ከህዝብ ጋር እንዲቀላቀሉ መደረጉን የምዕራብ ጉጂ ዞን ጸጥታና አስተዳደር ጽህፈት ቤት ዛሬ ያስታወቀ ሲሆን የጽህፈት ቤቱ ኃላፊ አቶ ደስታ ኢታና እንዳሉት የዞኑ ህዝብ የጥፋት ቡድኑን አባላት አሳልፎ በመስጠቱ የምዕራብ ጉጂ ዞን ወደ ቀደመ ሰላማዊ እንቅስቃሴው ተመልሷል። ጥፋት ተልዕኮ በመቀበል ሲንቀሳቀሱ የነበሩና የቀረበላቸውን የሰላም አማራጭ የተቀበሉ 436 የኦነግ ሸኔ አባላት በዞኑ ህዝብና በጸጥታ ኃይሉ የጋራ ጥምረት በቁጥጥር ስር እንደዋሉ አስረድተው በይቅርታ ታልፈው በህግ የበላይነትና ስነ ልቦና ዝግጅት ዙሪያ ስልጠና ወስደው ከህዝቡ ጋር እንዲቀላቀሉ ተደርገዋል ሲሉ ይፋ አድርገዋል። ይህ በእንዲህ እንዳለ በመተከል ዞን ማንዱራ ወረዳ ሸፍተው የነበሩ 120 ሽፍቶች በሰላማዊ መንገድ እጃቸውን በመተከል ለተቋቋመው የተቀናጀ ግብረ ኃይል መስጠታቸውን የኮማንድ ፖስቱ ይፋ ያደረገ ሲሆን የምዕራብ እዝ ህብረት ዘመቻ ኃላፊ ተወካይ ኮሎኔል ፋሲል ይግዛው በከሰረው ህወሓት ጁንታ ቡድን የሐሰት ትርክት ጫካ ገብተው እንደነበር ጠቅሰው የመረጣችሁት አማራጭ ስህተት እንደሆነ አውቃችሁ
በሰላማዊ መንገድ መምጣታቸው የሚደገፍ ነው ሲሉ ተናግረዋል። በመንግስት በኩል የተገለጹት እነዚህ ዜናዎችን ተከትሎ በዘር ማጥፋት ወንጀል የሚጠየቁና መከላከያም ሆነ የኦሮሚያ ጸጥታ ኃይል በቁጥጥር ስር ውለው ለህግ ሊያቀርባቸው የሚገቡ የዘር ጭፍጨፋ የፈጸሙ ታጣቂዎች በሰላማዊ መንገድ እጃቸውን ሰጥተዋል በሚል ወደ ሰላማዊ ህይወት እንዲገቡ መደረጉ ከህግ ተጠያቂነት እንዲያመልጡ ለማድረግ የተወሰደ እርምጃና ለዘር ጭፍጨፋው በቂ ትኩረት አለመስጠት መሆኑ ተቃውሞ እየቀረበበት ይገኛል። የሂብር ሬዲዮ ኦክታይም ረጃ ምንጭ ነው። ካርቲስት አጫሉ ሁንዴሳ ግድያ ጋር በተያያዘ በተጠርጣሪነት ተይዘው ከእስራት ላይ የሚገኙት የኦሮሞ ፌዴራል ኮንግረስ አባላቱ እነ ጁዋር መሐመድ ይፈቱ ዘንድም የአሜሪካ ኤምባሲ አስተያየት ሰጠ ስለመባሉ ኤምባሲው ምላሽ ሰጠ። በእስራት ላይ የሚገኙትና በቅርቡም በረሃብ አድማ የሰነበቱትም እነ ጁዋር መሐመድ፣ አቶ በቀለ ገርባም፣ ሐምዛ ቦረናም እና መሰል ተጠርጣሪዎች ጉዳያቸው ተሰርዞም ሊለቀቁ እንደሆነ የአሜሪካ ኤምባሲ ተስፋ አድርጓል ተብሎም ሰሞኑን በማህበራዊ ትስስር መድረኮች አማካኝነትም የተሰራጨውን ጉዳይ በተመለከተ በአዲስ አበባ ከተማ የሚገኘው የአሜሪካ ኤምባሲ ለአጃንስ ፍራንስ ፕሬስ የማረጋገጫ ቋት ወይም ፋክት ቼክም በሰጠው ምላሽም የእኛ ኤምባሲ እንዲህ አይነቱን አስተያየት አልሰጠም፣ በእኛ ኤምባሲ የወጣም በሪኮርድ የተመዘገበ መረጃ ወይም አስተያየት የለም በማለትም ምላሽ ሰጥቷል ተብሏል። ይህ የነ ጁዋር ሊፈቱ ነው ዜና ከ500 በላይ ሰዎች የተቀባበሉት ወይም የተጋሩት እንደሆነና አንዳንዶቹም ለቅስቀሳ ዘመቻ እንደተጠቀሙበት ማስተዋሉን የገለጸው የአጃንስ ፍራንስ ፕሬስም የማረጋገጫ ቋት ዘገባው የመረጃው ባለቤትነትን ወይም ምንጭን ለማወቅ የተደረገው ጥረትም እንዳሳየው ጠቅላይ ሚኒስትር አብይ አህመድ በቅርቡም ተመርዘው ለሕክምና ወደ ውጭ አገር ሄደዋል በማለትም በትዊተር ገጽ አማካኝነት የሐሰት መረጃ ካሰራጨ የትዊተር አካውንትም የመነጨ መሆኑን ተረድተናል ብሎታል። ገዢው ፓርቲ የጠቅላይ ሚኒስትሩን ዝና ለመገንባት የሚያደርገው መሯሯጥ ለፓርቲው መፍረስ ምክንያት ይሆናል ተባለ። በገዢው ፓርቲ አስተባባሪነት ከአገር ቤት በኦሮሚያና የተለያዩ አካባቢዎች በሚደረጉ የድጋፍ ሰልፎችን አልፎ በትዊተር ዘመቻ ጭምር የጠቅላይ ሚኒስትር አብይ አህመድን ብቻ አግኝቶ ለማውጣት የሚደረገው ቅስቀሳ አስቀድሞ ኢህአዴግ አቶ መለስን ብቻ አድራጊና ፈጣሪ በማድረግ የሁሉም ስኬቶች ባለቤት አድርጎ ያቀርብ የነበረውን ስልት የተከተለና የአንድን ሰው ፖለቲካዊ ቁመና ላይ ለመገንባት የሚደረገው ሩጫ መጨረሻው የፓርቲው መፍረስን ያስከትላል፣ ይህም ሊታወቅ ይገባል ሲል ታዋቂው ከዞን 9 ጦማሪዎች አንዱ አስጠነቀቀ። ብልጽግና መሪውን ሸጦ ምን ያህል ያተርፋል በሚል ርዕስ ለጀርመን ድምፅ በላከው ወቅታዊ ትንታኔ የገለጸው ከዞን 9 ጦማሪዎች አንዱ በፍቃዱ ኃይሉ ጠቅላይ ሚኒስትር አብይ አህመድ ህዝባዊ ተቀባይነታቸው በከፍተኛ ደረጃ ባሽቆለቆለበት በዚህ ወቅት በሀገሪቱ የተሰሩትን ሁሉ ለሳቸው ጠቅልሎ ለመስጠት የሚደረገው መሪን ብቻ የማንገስ እርምጃ የብልጽግና ወላጅ ኢህአዴግ በአንድ አቶ መለስ ዝና ላይ የሚያደርገውን መንጠላጠል የደገመና ጠቅላይ ሚኒስትሩ ሲሞቱ ፓርቲው ቆሞ መቀጠል ያልቻለው ያ ሁሉ ስኬትና ጥንካሬ ተደርገው የተቆጠሩት እሳቸው ስለሆኑ መሆኑን በማስታወስ ብልጽግናም ያንኑ እየደገመ ነው ብለዋል። በአሁኑ ወቅት ብልጽግና ፓርቲ ባለው ቁመና ገዢ ፓርቲ ሆኖ መንግስት ባይሆን ኖሮ ተቃዋሚ ፓርቲ ቢሆን ኖሮ እንደ ደካማ ፓርቲ የሚቆጠር መሆኑን የጠቀሰው ጦማሪው በድጋፍ ሰልፍም ሆነ በትዊተር በሚደረግ ዘመቻ ጠቅላይ ሚኒስትሩን ብቻ አግንኖና አሞግሶ በአንድ ሰው ፖለቲካዊ ቁመና ላይ የሚገነባ ፖለቲካ መጨረሻው መፍረስ መሆኑን ምሳሌዎችን ዘርዝሮ ጽፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በትግራይ ክልል ውስጥ በሴቶች እህቶች ላይ ደርሷል የተባሉት ጾታዊ ጥቃቶችን ተከትሎ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ የሚደርሱት ጫናዎች በርትተዋል ተባለ። በአፍሪካን ሪፖርት ዛሬ እንደዘገበው በትግራይ ክልል ባለፉት 2 ወራት ውስጥ ደርሰዋል ለተባሉት ከ108 የሚጠጉ ጾታዊ ጥቃቶች ዙሪያ የቤልጅየም የህንድ እንደራሴ የሆኑት አሲታ ካኖ ጾታዊ ጥቃት በዚህ ጦርነት ላይ አንዱ የጦር መሳሪያነት ሆኗል ማለታቸውን አውስቶም የኢትዮጵያ የሴቶች የህፃናትና የወጣቶች ሚኒስትር የሆኑት ፉሊሳን አብዱላሂ አህመድም አዎ የዳሰሳ ግብረ ኃይላችን ከትግራይ ካመጣልን መረጃ እንደተረዳ ነው ያለመታደል ሆኖ ያለ ጥርጥር የጾታዊ ጥቃቶች በወገኖቻችን ላይ ተፈጽመዋል። የኢትዮጵያ መንግስትም ትኩረቱ በህግ ማስከበር ተግባር ላይ ብቻ ሳይሆን በአንድም ሴት ላይ የሚደረግ ወንጀልን በተለይ በጾታዊ ትንኮሳ ላይ ቸል አይልም በማለትም በወዳጆ ትስስር ገጻቸው ላይ በትላንትናው ዕለት ማጋራታቸውን ገልጿል። የሂብር ሬዲዮ የኢትዮጵያ ሰብአዊ መብትን ኮሚሽንን ዋቢ በማድረግ መጥቀሱ ይታወሳል። መቀመጫውን በታላቋ ብሪታንያ ሎንዶን ያደረገው ሐሳብ አፍላቂ ወይም ቲንክ ታንከርስም ቡድን የሆነው የቻተም ሃውስ ተመራማሪ የሆኑትም አህመድ ሱሊማን በበኩላቸው በትግራይ ቀውስ ጉዳይ የኢትዮጵያ ሸሪኮች የሆኑት አሜሪካ፣ የተባበሩት አውሮፓ ህብረት እንደዚሁም እንግሊዝ በጠቅላይ ሚኒስትር
ሚኒስትር አብይ አህመድ አስተዳደር ላይ ጫና እየፈጠሩ ይገኛሉ። ችግሩን ለማስወገድ የጠቅላይ ሚኒስትር አብይ አህመድን አመለካከትና አስተሳሰብንም ለመቀየር ቅጣት ከማድረግ ይልቅ በመከርና ቅርመ ሁኔታዎችን ማዕከል ያደረጉ ገንቢ ግንኙነቶችን መፍጠር ተገቢ ነው በማለትም መክረዋል። እንደ ተመራማሪው ሱሊማን እምነትም በትግራይ ክልል ውስጥ የኤርትራ ወታደሮች አሉ የሉም የሚለው ጥያቄ ጥርት ያለ ምላሽ ያለ ማግኘቱ ከአማራ ክልል ጋር የነበረው የድንበር ይገባኛል ችግርም ህጋዊ መፍትሄ አለማግኘታቸው ለጠቅላይ ሚኒስትር አብይ አህመድ አስተዳደር ከውጫዊ ጫና ያልተናነሰ ውስጣዊ ፈተና ሆኖባቸዋል ብሎታል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።